አይነ በሲሮ አፍቃሪ ክፍል ሁለት። ደራሲና ተራኪ አብዲ ኢኽላስ። ሱለይማን አስፋልቱን ለመሻገር እየሞከረ ሳለ ሲኖትራኩ በፍጥነት ወደ እሱ ቀረበ። በዚህ ጊዜ ነበር መርየም የደወለችለት። ስልኩ እንደጠራ ባለበት ደርቆ ቀረ። በፍጥነት ስልኩን አንስቶ በፈገግታ ተሞልቶ በጉጉት ተንገብግቦ ይለዋላት። በዚህ ጊዜ ማየት የተሳነው እንደሆነ የተረዳው የሲኖትራኩ ሹፌር በከፍተኛ ጥበብና ስልት በውሃ የረጠበውን አስፋልት መንሸራተት ሳይሰጋ የአስፋልቱን ጥግ አስታኮ በፍጥነት አለፈው። ኡማ ልባቸው አረፋልላቸው ፈገግ ለማለት ሞከሩ። ሱለይማን ያለውን ታሪክ አያስተውለው። ክላክሱን በኃይል ከተማዋን አደብልቆት ያለፈው የሲኖትራክ ድምፅ እንኳ ለሱ ምንም አይደለም፣ የመርየምን ድምፅ ሰምቷልና። መርየም ለሁለት ቀናት ያህል ድንገት በበላችው የተመረዘ ምግብ አማካኝነት ሆስፒታል እንደነበረች ነገረችው። በእርግጥ ለሱለይማን እንኳን ከፍተኛ ህመሟን ቀርቶ ጉንፋኗን መንገር እንኳን ከባድ እንደሆነ ታውቃለች። ግና ሁለት ቀን የጠፋችበት ምክንያት ቀለል ያለ ቢሆን ክፉኛ እንደሚጎዳ ተረድታለች። ለዚህም እውነቱን መናገር መረጠች። ሱለይማን በድንጋጤ ልቡ ራደ። አሁን ስላለችበት ሁኔታ ደጋግሞ ጠየቃት። ደህንነቷን ጠንከር ባለ መሐላ አረጋገጠችለት። ያኔ ልቡ ተንፈስ አለ። በእርጋታ ቁጭ ለማለት ሞከረ። አላወቀውም፣ አስፋልት ላይ ነበር። ኡማ በፈገግታ ተሞልተው እንዴት ያለ ፍቅር ነው ሲሉ ተገርመው በአጃይብ ስሜት ወደ አስፋልቱ ሄደው ሱለይማንን እጁን ይዘው ወደ ዳራ መጡና ካጠገባቸው የረጠበ ድንጋይ ላይ ካርቶን አስደግፈው አስቀመጡት። ይህን ጊዜ ማን ምን ያደርግለት? ማን ወዴት ይውሰደው? ለምን ይዘውት መጡ? ምን ተፈጥሮ ነው? ሱለይማን አያገባውም። እሱ በሐሳብ ካናዳ ነግዷል። ከእሷ ጋር ሌላ ታሪክ ውስጥ ነው። ኡማ ይህንን ስለሚያውቁ አይደለም ሊወቅሱት፣ ሰላም ሊሉት እንኳን ጊዜ ሊሻሙት አልፈለጉም። ስራቸውን ቀጠሉ፣ እሱም ስራውን ቀጠለ። ከዚህ መንደር በሁለት ኪሎ ሜትር ርቀት ላይ የሚገኘው አንድ ጸጥ ያለ ሰፈር፣ ወደዛ እንግባ። አንድ መልካም እጅግ የተወደሰ ሰው ወዳለበት ወደ እነ አሕመድ ሰፈር። ሰፈሩ በሙሉ የእነ አሕመድ ሰፈር ተብሎ ይጠራል። አሕመድ በሰፈሩ ላይ ታዋቂና እጅግ ተወዳጅ ሰው ነው። በሀብት ማማ ላይ ጣራ የነካ ከመሆኑም በላይ እጅግ ቢዝነስ አዋቂና ተቋራጭ ሥራዎችና ጨረታዎችን በስልት በጥበብ አሸናፊ ነው። አደለም የሰፈሩ ሰው፣ የሩቆቹ እንኳን ወዳጅ ይቅርና ባላንጣ ጠላቶች፣ ተፎካካሪዎች እንኳን ይመሰክሩለታል። ጉምቱ የንግድ ሰው ነው። እጅግ የተሳካለትና ከአባቱ የወረሰውን የንግድ ጥበብና ከፍተኛ ገንዘብ አማክሎ የሀብት ማማ ላይ የተሰቀለ ታላቅ ሰው። አሕመድ መልከ መልካም፣ እጅግ የተዋበ ቁመናና ተክለ ሰውነት የተላበሰ ወጣት ነው። ለጋ ወጣት። የመንደሩ ሰው ባገኘው አጋጣሚ ሁሉ ለአሕመድ ዱዓ ሳያደርግ አያልፍም። እሱን ያልመረቀው አዛውንት፣ ለእሱ ዱዓ ያላደረገ ሹማምንት የለም። ሁላቸውም የመስጊድ ኢማሞች ሳይቀሩ ያደርጉለታል። ይኸውም አሕመድ የተሳካለት በጥበቡና በንግድ አዋቂነት ስልቱ ሳይሆን በፈጪና በለጋሽነቱ መሆኑን ራሱ ይመሰክራል። ሁልጊዜ ጁምዓ የምግብ ሶደቃ፣ የልብስና የቁሳቁስ እደላ ያደርጋል። አሕመድ ለነገዬ ብሎ ሳይሰጋ፣ ድህነትን ሳይፈራ፣ ማጣት ሳያስበረግገው መስጠትን ይሰጣል። እጅግ አብዝቶ አትረፍርፎ ይሰጣል። ከቤቱ የገባ ሳይሞላለት አይወጣም። የመንደሩ ሰው በህመምም በችግርም በድግስም
በደስታውም ጊዜ አህመድን ይፈልጋል ለጎደላቸው ይሞላል። ከዚህም አልፎ የተጣላን አስታራቂ የተጠራበት ሁሉ ኪያጅ ነው። አህመድ ከፍታ ላይ ሆኖ እንኳ ማንንም አይነቅም፣ ለሁሉም ክብር ይሰጣል። እጅግ የተንጣለለው ውብ ቤት ውስጥ ድሆች ሲንጎራደዱበት ማየት የተለመደ ነው። በሩ በአደገኛ አጥር አይታጠርም፣ ለሁሉ ክፍት ነው ሁልጊዜም። ታዲያ አህመድ ከነዚህ ሁሉ የተሟላ ውብ ስብዕናና ማንነቱ ጎን ግን አንዲት ደካማ ጎን አለችው። ይኸውም እስካሁን ድረስ ወደ ትዳር ታጭቶ አላገባም አልወለደምም። ብቻውን በቤት ውስጥ ይኖራል ከአገልጋይ ኻዲሞቹ ጋር። ታዲያ በተደጋጋሚ እጅግ ብዙ ጊዜ ለሚስትነት የቀረቡ ሴቶች በሕይወት ውስጥ መጥተው የነበረ ቢሆንም እሱ ግን ዞር ብሎም ሊመለከት አልቻለም። ለዚህ ብቸኛ ምክንያቱ ደግሞ ከቅርብ ጊዜ በፊት በሞት የተለዩት አባቱ ናቸው። አህመድ አባቱን ይወዳል፣ አሳምሮ ይወዳል። እናትም አባትም ሆኖ ያሳደጉት ከትቢያ አቧራ ላይ ተነስተው እዚህ ማማ ላይ ያደረሱት አባቱን እጅግ ይወድ ነበርና እሳቸውን በሞት ካጣ ጊዜ ጀምሮ ውስጡ ሰላም ማግኘት አቅቶታል። አህመድ ለአባቱ የሚገባውን ማድረግ ችሏል። በሚገባ ኸድሟቸዋል፣ ጥሯቸዋልም ጭምር። ግና የአባትን ሐቅ መክፈል ፍጹም አይቻልምና ለብዙዎች ብርቅ የሆነውን የዘጠና ዓመት የዕድሜ ባለጸግነትን ቢጎናጸፉና የመጨረሻ የእርጅና ደረጃ ላይ ቢደርሱም እንኳ አባት ናቸውና አልጠገባቸውም። ከዚህ ሁሉ እጅግ በዲን የተሞሉትና በአደብ ንጹት እኚህ ውድ አባት አላህ ወደ ራሱ ሲወስዳቸው ሕመምን አቅልሎ ያለምንም የሕመም ስሜት በድንገት ነውና አህመድ ሳያስበው ስለተሰናበቱት ቁጭት ቢጤ ከልቡ ተሰንቅሯል። በዚህም ምክንያት ለማግባት እድል አላገኘም፣ ለራሱን ጊዜ አልሰጠም። ዛሬ ግን ቀኑ የደረሰ ይመስላል። የግቢው በር ተንኳኳ። ጋሽ አክመል ናቸው። ጋሽ አክመል የዚህ የሰፈር ሰው አይደሉም። ጋሽ አክመል እጅግ የጠና እድሜ ላይ የሚገኙ ከወገባቸው ጎበጥ ያሉ በርጅና ጉስቁል ያሉ አረንጓዴ ግን የድሮ እንደሆነ የሚያስታውቅ ሙሉ ሱፍና ከተጨራመተ ጫማ ጋር ተጫምተውት አሜማ ከላያቸው ላይ ጣል አድርገው ከበሩ ተሰይመዋል። ጥበቃው በፍጥነት ሄዶ ከፈተላቸው። አሉት፣ እንዴት ዋልክ ልጄ? ይህ ቤት የአህመድ ቤት ነው? ሲሉ ጠየቁት። ጥበቃውም አሁን አላቸው። ወደ ውስጥ እንዲገቡም ጋበዛቸው። አህመድ ጋንዲ ነው። ማንም ከውጭ ሆኖ አይስተናገድም፣ ውስጥ ድረስ እንዲዘልቅ ይፈቀድለታል። ወደ ውስጥ አስገባቸው። ጋሽ አክመል ብዙም ጆሯቸው አይሰማም። ከርቀት ያለን ድምፅ መስማትና መለየት ይሳናቸዋል። እጅግ አጠገባቸው ካልሆነ በስተቀር ድምፅ የተናገራቸውን አይለዩም። ጥበቃው ወደ ክፍሉ ይዟቸው ገባ። ከሳሎን ደረሱ። ጋሽ አክመል የጥበቃው ፊት ላይ ያለችን ትንሽ ቁስል ተመልክተው ትኩረታቸውን እዛ አደረጉ። አይናቸውን አጨምጭመው ከተመለከቱት በኋላ እንዲህ ሲሉ ጠየቁት፣ ፊትህ ላይ የወጣብህ ነገር ምንድን ነው ልጄ? አሉት። አንድም የባህል ሐኪም ስለሆኑ ቁስል ባዩ ቁጥር አያልፉም። ጥበቃውም አይ ሽፍታ ነው አላቸው ቀለል አድርጎ። ጋሽ አክመል ግን የመስማት ችግር አለባቸውና ሽፍታን ያልከኝ ይህ ምን ሽፍታ ደግሞ የሚያቆስል ሽፍታ ኬት መጣ? ህተማም ሽፍታ አለ እንዴ? አሉት። ዘበኛው ደንገጥ ብሎ ወደ አጠገባቸው ቀርቦ አይደለም ቁስል ነው ቁስል አላቸው። ቀረብ ሲላቸው ይሰማቸዋል፣ እንደዚያ በለኛ እኔ የምን ሽፍታ አገኘህ እኮ ብዬ ነው። እሺ አሉና ወደ ውስጥ ዘለቁ። የሳሎኑ ግርማ አስደነቃቸው። እጅግ የተንጣለለ ቤት ሲያዩ ተመሰጡ። ዙሪያ ገቡ መቃኘት ጀመሩ። ምራቃቸውን ሲውጡ ከጎሮሯቸው ሲያልፍ ይሰማል። ጋሽ አክመል መቀመጫ ፈለጉ። ውስጥ ያሉ ኻዲሞች ቦታ ሰጧቸው። ከአረቢያኑ ተቀመጡ። የሚጠጣ መጣላቸው። ሻልም አለበሷቸው። ጫማቸውንም አውልቀው ከዳር አስቀመጡላቸው። አዳብ የተሞላ ሙሉ እንክብካቤ። በዚህ ጊዜ አህመድ ከጓዳ መጣ።
እስላማዊ ሰላምታ አቀረበላቸው። ራቅ ብሎ ቁጭ አለ። ከየት እንደመጡ ማን እንደሆኑ ለመጠየቅ አልደፈረም። ብቻ ፈገግ ብሎ ያስተውላቸዋል። ጋሻ አክመል ጉሮሯቸውን ጠራርገው ንግግራቸውን ጀመሩ። እጅግ ያማረና የተዋበ ሕይወት ነው ያለህ። አላህ ባለው ላይ ጨምሮ ጨማምሮ ይስጥህ አሉ። አህመድ በአሚን ተቀበላቸው። ግና ምትንጎራደድ ወይዘሮ አትታየኝም አሉት። አህመድም ትዳር ማለቶት ነው ብለው ጠየቃቸው። ጋሻ አክመል የምን አዳር? እኔ ለአዳር አልመጣሁም እሄዳለሁ አሉት። አህመድ ድምፁን ከፍ አድርጎ ሚስት ማለቶት ነው ወይን ያልኩት አላቸው። ጋሻ አክመልም አዎ ሚስት ቢጤ ማለቴ ነው አሉት። አህመድ መልሶ አይ አላገባሁም አለ። ድምፁን ቀንሶ እየተሽኮረመመ አልገባሁም። ይህ ሰው ያማዋል እንዴ ዛሬ? ውስጥ እኮ ያለኸው፣ እስቲ ጥራቸው አሉ። አህመድ ወደ እሳቸው እየቀረበ አይደለም፣ አይ ሚስት አላገባሁም ነው ያልኩት አላቸው። እሳቸውም ሰሙት። እንደዛ ነው እንዴ? እንግዲህ ይቅርታ አድርግልኝ። ማዳመጫዬ ላይ ችግር ስላለ ድምፅ መለየት ይሳነኛል። ወታደር ቤት መድፍ ጮኸብኝ ነው፣ እዛ ነው እንዲሆንኩት አሉት። አህመድም ችግር የለውም ጠጋ ልበሉት ስለማይሰማ አላቸው። ጥጋቦት ስለማይሰማማኝ ጆሮዬን እኮ ነው ያልኩ፣ ሌላ አላልኩም አሉት። አህመድም በደንብ እየተጠጋቸው አይደለም ጠጋ ልበል ነው ያልኩትኝ፣ ይቅርታ አለና ካጠገባቸው ተቀመጠ። ጋሻ አክመል እንግዲህ ራሴን ላስተዋውቀ፣ እኔ አክመል እባላለሁ። የአባትህ የወታደር ቤት ጓደኛ ነኝ ብለው ገና ሳይጨርሱ አህመድ አይኖቹ በእንባ ተሞሉ። ነግረውት ነበርና አባቱ በውትድርና ዓለም ላይ ሳለው አንድ ጓደኛ ነበረኝ፣ ግራ እጁን ለእኔ ሲል ፈንጅ ላይ አስቀምጦ የኔን ሕይወት ለመታደግ እጁ የተቆረጠ የምወደው በሕይወቴ እሱን ባገኘው ሌላ መመኘው የለም። አንድ ነገር ቃል ገብቼለታለሁ፣ ያን ቃሌን ሳልሞላ ሞት እንዳይቀድመኝ እሰጋለሁ ይሉ ነበረ የአህመድ አባት። ታዲያ ጎንበስ ብሎ የጋሻ አክመልን እጅ ሲመለከት እውነትም ግራ እጃቸው በቦታው የለም። አባቱ ለረጅም ጊዜ ሲያፈላልጓቸው የነበሩትን ያን ውድ ጓደኛቸውን አጠገቡ ስላያቸው በደስታ በአባቱ ደግሞ በትኩስ ሐዘን እምባ አይኑን ጋረደው። ድንገት ሳያስበው ተነስቶ ግንባራቸውን ሳማቸው። ክፍል 3 ይቀጥላል።